የትላንትና ፎቶም እኮ በቂ ይቅርታ አድርግልኝና የሽመልስ አብዲሳ ፎቶ አይተሃል? አንድ የኩታ ገጠም ማሳ ሲጎበኙ የኦሮሚያ ክልል ባለስልጣናት ነው የሄዱት። አንድ ሌላ ምንም ኦሪጂናሪ ሰው አልነበረም፣ ተራ አልነበረም። ፎቶ ላይና እንዲሁም ቪዲዮ ላይ አይተህ ከሆነ መጀመሪያ የዞሯቸው በጣም እነዚህ ሪፐብሊካን ጠባቂዎች አሉ። ከዛ ደግሞ እሳቸው ጋር ደግሞ አራት የታጠቁ ጠባቂዎች ደግሞ አሉ። አጠገቧቸው ያሉ ባለስልጣናት ናቸው፣ ቢሮ አብሯቸው የሚውሉ ናቸው። ሌላ ሰው ኦርዲናሪ ወይም ተራ ሰውም አልመጣም። ምክንያቱም ዜና ራሱ የሚለው ከኦሮሚያ ክልል ከፍተኛ ባለስልጣናት ጋር በመሆን የኩታ ገጠም ማሳን ጎበኙ ነው። ስናያቸው ሰዎቹ የምናውቃቸው ናቸው። የግብርና ቢሮ ኃላፊው አለ፣ የጸጥታ ቢሮ ኃላፊም አለ፣ ሁሉም አሉ፣ የምናውቃቸው ናቸው። እዚህ ላይ የዚህን ያህል ጥበቃ ለምንድን ነው ያስፈለገው? አሁን ከፍተኛ ውጥረት አለ። በቄ በኦሮሚያ ክልል ቢያንስ ተው ሲል አንድ መሪ የሚተው ህዝብ የለም። ልክ የኔ ብሎ የሚያስበው መሪ የለም። ምክንያቱም ለዛ አንድ መሪ እኮ ለምሳሌ አንድ ሀገር ላይ ለምሳሌ ጠይብ ኤርዶጋን ከወሰድን እኮ የቱርኩን ኤርዶጋንን አሁን አይተን ከሆነ ልክ ያላቸው ተወዳጅነትና ተቀባይነት ታያለ። ልክ ነገ በዚህ ጉዳይ በዓል ስለምናከብር በዚህ አደባባይ ላይ እንድንገናኝ ከተባለ ያንን አደባባይ መሬትን አይታየም፣ በሰው ጢም ብሎ ነው የሚሞላው። ልክ የሆነ አመፅ ሲነሳ ነገ ጀምሮ ኢቭን እሳቸው ነው በነገር ላይ ኤርዶጋን የሚሰጡት ኤርዶጋን አዎ አቁም ሲባል ያቆማሉ። ቢያንስ ለጂቲሜት ነው ኤርዶጋን፣ ተቀባይነት አለው በሰው። አሁን ፕሬዚደንት ሽመልስ አብዲሳ ግን አይተን ከሆነ ወደ ኦሮሚያ ክልል እንግባና ልክ በደንገጎ የተካሄደውን በጣም ትልቅ ውድመት፣ በጣም ትልቅ መኪኖች አስፓልት ሁላ ነው የተቆፈረው። በነገር ላይ አስፓልት መኪና እንዳይረማመድበት ተብሎ ነው እንትን የተደረገው። ምክንያቱም መሪዎቻችን ልቀቁ ነው የሚሉት። ያለው መሪ እንግዲህ እኛ የምናውቀው ፕሬዚደንት ሽመልስ አብዲሳ ነው፣ እሳቸው ናቸው። እንደዛ ልቀቁልን ካሉ እሳቸው ያሉበት ሁኔታ ትልቅ አደጋ ነው። አሁን መሆን ያለበት ልክ አዲስ አበባ ላይ ሆነ ሌላ ክልልህን ማስተዳደር ሳይሆን እዛው ክልል ላይ ሆነ ምናልባት መስዋዕትነት የሚያስፈልግ ከሆነ መስዋዕትነትን እየከፈልክ ሴራን ትተህ ህዝቡን የሚፈልገውን ነገር የኦሮሚያ ክልል የዚህን ያህልም ማለት እንትን የማይከበረበት ሁኔታ ከመሆን የለበትም። እንደውም እኮ ሀገርም በሚገርም ሁኔታ የአቶ ሽመልስ አብዲሳ የኦሮሞን ህዝብ ወደ ላይ ለማውጣት እየሰሩ እንደሆነ ይፋርደዋል። ምንም ከሁሉም ህዝብ በላይ ለማድረግ እየሰሩ እንደሆነ፣ አዲስ አበባ ለኦሮሞ ለማድረግ እየሰሩ እንደሆነ፣ ቋንቋውን ከፍ ለማድረግ እየሰሩ እንደሆነ ተናግረዋል። በነገር ላይ የኦሮሞ ብልጽግና ድጋፍ የለውም ማለት አንችልም። አንዳንዴ ስንናገር ምንም ድጋፍ እንደሌላቸው መምሰል የለበትም። ድጋፍ አላቸው፣ ግን ህዝቡ ደግሞ ጥያቄ አለው። ልክ ሌሎች ጋር እንዳለው የሌላው ክልል ላይ ምሳሌ አሁን የምፍትጊያ በአብንና በአማራ ብልጽግና ማል አታየው፣ በህዝብ ደረጃ እንደዚህ ማለት ነው። ፍትጊያው ወጡ አይታይም። በትግራይ በሌሎቹ አታየው፣ ወይም በጉምዝ አታየው። ኦሮሚያ ላይ ግን በነጀዋር ወይም ደግሞ ከብልጽግና ፓርቲ ውጭ ያሉ የፖለቲካ ፓርቲዎች የራሳቸው ህዝብ ደጋፊ አላቸው። ይህን የብልጽግና ፓርቲ ማየት አንፈልግም የሚሉ ማለት ነው። ደግሞ ብልጽግና ደግሞ ማየት እንፈልጋለን የሚሉ ደግሞ አሉ፣ በሌላ ጎን ማለት ነው። ይሄ ግን ለክልሉ ሰላምም ልማትም አያመጣም። አቶ ሽመልስ አብዲሳ እንደዚህ የተሻለ ነገር አድርግላችኋለሁ እየሰራን ነው እየለፋን ነው ብሎ ያን ሁሉ ኢሊት ምሁር እዛ ውስጥ የነበሩት ሰዎች ማለት ነው፣ የአርቲስቶች ሁሉ ሳይቀሩ ነው የነበሩት፣ አስጨብጭበው ደስ ብሏቸው የወጡ ሰው ለምንድን ነው የሁሉ ተቃውሞ የሚደርስባቸው ነው? አሁን ቅድም አንተ ያነሳው የአስፋልት መቆፈር ምናምን፣ ከሃጫሉ ሞት ጀምሮ ኦሮሚያ ያልሆነ ነገር የለም ማለት ያልተደረገው እናውራ ቢባል ነው የሚሻለው። ማለት በግድያ እንኳን በማህበረሰብ ደረጃ ስናይ ከህፃን እስከ ሽማግሌ ከእምነት ያለው ሰው እስከ ገና ከእምነት መሪ ገና እስከ አማኝ ያልተደረገ ነገር የለም በግድያ ደረጃ ማለት ነው። የጸጥታ ኃይሉን የሚወስደው እርምጃ በዛ ልክ የተመጣጠነ ነው የሚያስብለው ሰዎች የጠየቁትን ጥያቄ መነሻ በማድረግ ነው እንጂ ሰዎች ያጠፉትን ጥፋት መነሻ በማድረግ ከሆነ የተመጣጠነ እርምጃ ሊያስብል አይችልም። አንፈልጋችሁም ቢላቸው ምሳሌ እንዴ ፈልጉም ብሎ አይገልም አይደል? ልናቃጥል ነው ሲል ነው አታቃጥሉም ብሎ ሊተኩስ ይችላል ወይም ሊከላከል ይችላል። ስለዚህ ቁጭ ብሎ መነጋገር የሚያስፈልጋቸው ይመስለኛል። ከሁልጊዜውም በላይ በዚህ ሁለት ዓመት ውስጥ የሆነ የኦሮሚያ መሪ የነበሩ የኦሮሞ ፖለቲካ መሪ የነበሩ ሰዎች ሁላቸውም በአንድም ይሁን በሌላ መንገድ ወደኋላ እየተደረጉ ነው ያሉት። አቶ ለማ መገርሳ ነው እኔ ወይ ራሳቸው ወደኋላ ብለዋል ወይም ወደኋላ ተደርገዋል። ጀዋር መሐመድ እኔ፣ እነ በቀለ ገርባ እኔ፣ ራሳቸው ፕሮፌሰር መረራ ጉዲና እኔ፣
የኦሮሞ ፖለቲካ እኮ አብይ አህመድና ሽመልስ አብዲሳ እና ለሙስሊሙ እኮ ያቃቸው ከሁለት አመት ፍትቆ ነይሶች አናቃቸው በኦሮሞ ፖለቲካ ውስጥ አልመጡ ስማቸው ማይነሳም ነበር። ስለዚህ ወይ የኦሮሞ ህዝብ ጥያቄ ምን እንደሆነ አላቀ ብዙ ሰው ጠይቀናል ጆአርም ጠይቀናል ሶስት ጥያቄ ነው ያለው መልማት ከሌሎች ህዝቦች ጋር ምኖር በባህሉ እንት ማለት ታዲያምት ለማስተዋወድም ነው ወይ ሌላውን በመዋጥ ነው ወይ ባህልን ተሳድገው ምን ጥያቄ ታመጣ ይችላል በሽመልስ አብዲሳ መንገድ ካየው ማለት ሶስቱ ጥያቄ አለን ብለው ሚነሱ ሰዎች ጥያቄያቸው ስላልተመለሰ ነው ወይስ ጥያቄያቸውን የሚመልስላቸው ኃይል ስለሌለ ነው እንደዚህ የሆኑ ያሉት ብሎ መጠየቅ ያስፈልጋል። ሰፊ ነው ኦሮሚያ ሰፊ በመሆኑ ውስጥ ላይ ያሉ ሌሎች ህዝቦች አሉ። ስለዚህ የሚፈጠሩ ችግር በሙሉ የኢትዮጵያ ችግር ነው የሚሆነው። የሞት ዜናው በሙሉ የኢትዮጵያ ችግር ነው የሚሆነው። ማያሳስበው የለም። በብሔር እንኳን እናስብልህ በብሔር ደረጃ ያሰመ ስለሆነ በዛር ደረጃ ተከፋፍሎ የሚያስብ ህዝብ ስለሆነ የአማራ ህዝብ ሞት የኦሮሞ ህዝብ ሞት አይደለም ተብሎ እየታሰበ ስለሆነ የትግራይ የአማራ ሞት አይደለም ተብሎ እየታሰበ ስለሆነ ኦሮሚያ ውስጥ ግን ያለው ማህበረሰብ ከፍተኛ ስለሆነ ትላንት የአማራ ብልጽግና የወጣው እንትለ 10 ሚሊዮን አማራዎች ኦሮሚያ ውስጥ አሉ ይላል። 16% በ1992 በተቆጠረው የቤት ቁጥር 92 ወይም 98 16% ፐርሰንቱ ኦሮሚያ ውስጥ እንዳሉ የሚያትት ደግሞ ሐሳብ ነበር። ያ ማለት ወደ 6.4 ሚሊዮን ምናምን አካባቢ ነው የሚመጣ እንኳን። ግን የአማራ ብልጽግና ደግሞ 10 ሚሊዮን አለኝ ይላል። 10 ሚሊዮን ህዝብ ካለህ ኦሮሚያ ላይ የሚወሰደው እርምጃ ተመጣጣኝና ተመጣጣኝ አይደለም በሚል አይደለም የምትለቀው። በወገን ደረጃ የምታስብ ከሆነ ነው። እንደሰው የምታስብ ከሆነ ቁጭ ብለህ መነጋገር አለባቸው። ለብሮ ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሞ ህዝብ ዘንድ ይህን ያህል ተቃውሞ የገጠማቸው ኦነግ ስላለ ብቻ ነው? ጀዋር ስላለ ብቻ ነው? እነ ዳውድ ኢብሳ ስላሉ ብቻ ነው? እነ በቀለ ገርባ ስለታሰሩ ብቻ ነው ተብሎ መጠየቅ አለበት? ወይስ ሀጫሉ ስለሞተ ብቻ ነው? በመሰረታዊነት በመንግስት ስርዓት ወይም ደግሞ ባለው መንግስት ውስጥ አለማመን አለ። ሌላውም ህዝብ እኮ ያለማመን አለ። እንደዚህ በጉልበትና በአመጽ ሌላውን ህዝብ በመጉዳት አልገለጸውም እንጂ በመንግስት ላይ እኮ ሲያጉረመርም ትሰማለህ፣ ሩመሮችን ታያለህ። ምሳሌ የአማራ ህዝብ 16ና 22 23 ሴት ልጆቹ ታግተውበት የት እንደገቡ ሳያቅ መንግስት ጋር ያምናል ብለህ መታመን ከሆነ ተሸውዳል ማለት ነው። ግን ያንን ወጥቶ ሌላውን በመጨፍጨፍ አላሳየም ወይም ሌላውን እምነት በመጋፋት በመበደል አላሳየም። ስለዚህ መከላከያ ሰራዊቱም የጸጥታ ኃይሉ ማንን ነው የሚመታው? እዛ ልዩ ኃይል ሆነህ የኦሮሚያ ልዩ ኃይል ሆነህ የራስን ጥያቄ የለህም ማለት ነው አንተ? ወይስ ሰላም አስከብር ሲልህ ግድል ስለተባለ ብቻ የምትገለው? ሶ በአጠቃላይ የኦሮሚያም ጉዳይ ብቻም ሳይሆን በተለይ በተለይ ደግሞ የኦሮሚያ ጉዳይ እንደ ልዩነት አነሳን እንጂ ሰፊ መነጋገር የሚያስፈልግ ይመስለኛል። እኔ አንደኛ ሰዎች በመታሰራቸው አሸናፊ ነው ሲወጡ ነው ያየሁት ባለፉት ዓመታት። እዛ ውስጥ የተገደሉ የተሰለቡ ሞራላቸው የጠፉ መልካቸው ገጻቸው የተቀየሩ አሉ። ግን ሲወጡ ግን አሸናፊ ነው የወጡት፣ የበለጠ ተቀባይነት አግኝተው ነው የወጡት። አሁን የነ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከማሰር ይልቅ በፖለቲካ ድርድር በፖለቲካ ጨዋታ በፖለቲካ መስመር አሸናፊ መሆን የሚቻልበት መንገድ ላይ ነው ማሰብ ያለበት። አሰርካቸው ማለት አንድ ካምፕ ውስጥ አቆይተህ ነገ መሪ ይሰጣሉ እንደማለት ነው ኢትዮጵያ ውስጥ። ምክንያቱም ራሳቸው ጠቅላይ ሚኒስትሩ እኮ ሊገሉ ሊያስሩ ስንት በከራይተን ነው እዚህ ድረስ ነው ለውጥ ያመጣን ይላሉ። ነገ እኮ እነዚህ እኮ ጠቅላይ ሚኒስትር ዶክተር አብይ አህመድ ሊያስገድል ሊያስር ሲያስረን ሲያሰቃየን ነው ለውጥ ያመጣን ይላሉ። ምንም ቢሆን የጊዜ ሂደት ነው። የዚህ ሀገር መሪ የሚሆኑት የታሰሩትና እነዚህ እየተሳደዱ ያሉት አዳዲስ ፓርቲዎች ናቸው እንጂ ህወሓት አይመለስም፣ ኢህዴን አይመለስም፣ ኦህዴድ አይመለስም። ኦነግ ተመልሶ የሚመጣበት መንገድ የለም። አዲሱ ትውልድ ነው መሪ የሚሆን ሰው። የጊዜ መግዛት ብቻ ተደርጎ ባይታሰብ ብዬ አስባለሁ። አንድ ነገር ደግሞ በቃ በኦሮሚያ ክልል ላይ አሁን በአማራ ክልል እኔና የአማራ ክልል ብልጽግና ፓርቲ አይተን ከሆነ ምናልባት በተወሰነ የቀድሞ በአዴን ወይም ደግሞ አዴፓ አመራርም አሉ እዛ ጋር እና ምናልባት በተወሰነ መልኩ የህዝብ ቅቡልነት ወይም ደግሞ በተወሰነ መልኩ ደግሞ የብሔርተኝነት መልክም በለው ወዝም ትንሽ ያላቸው ትንሽ ህዝቡን አለኝ ወይ ደግሞ ብሔርተኛ ነኝ ብለህ ስታስብ ደግሞ ልክ የተከበሩ ፕሬዚደንት ተመስገን ጥሩነህ ሲያወሩ ከዋልታ ከነበራቸው ኢንተርቪው ጋር ከነጻ ሀሳብ ከሚል ሲያደርጉ ብሔርተኛ ናቸው ምናምን ብሎ ሲጠይቃቸው ብሔርተኝነት ጤነኝነት ነው ብሎ ስለ ብሔርተኝነታቸውም አውርተዋል። እና ትንሽ ብሔርተኛ ስትሆን ትንሽ ሰላም ይኖርሃል ኢትዮጵያ ውስጥ አሁን እያየን ያለ ነው።
ወደ ትግራይ ስንመጣ ህወሓት ቀልጥ ያለ ብሔርተኛ ነው፣ ምንም ኮሽታ የለም። ኦሮሚያ ክልል ስትመጣ ለምንድን ነው ዶክተር አብይ አህመድ በኦሮሞ ህዝቦች የማይቀበሉት ብለህ ከሆነ አብይ አህመድ ብሔርተኛ አይደለም። በዚህ ሰዓት ብሔርተኛ አይደለም ኢነሴንስ ከኦሮሞ ህዝብ ወጥቶ የኦሮሞን ጥያቄ ወጣ እመልሳለሁ ብለው ነው የመጣው። ምክንያቱም ሽመልስ አብዲሳም ሲናገሩ ጥያቄዎችን ለመመለስ 1-5 የነበረው አደረጃጀት እዛው 1-5 ላይ የቀሮ መዋቅር ነው ያደረግነው ብለዋል። ስለዚህ ይሄንን ሲሰሩ የኦሮሞን ጥያቄ ለመመለስ ነው። ሲመጡ ግን የኦሮሞም ውክልና አይደለም ወደ ኦሮሞ የሄዱበት እና ወይ ወደ ደቡብ ክልል የሄዱበት እንኳን እኩል አይደለም። በጉብኝት ደረጃ እንኳን ዝም ብለን አይተነው ከሆነ ልክ ይሄ ፌዴራሊዝም የሚለው አወቃቀሩ ልክ እሷን ሳትሻሻል ማለት ሀገራዊ መግባባት ተፈጥሮ ልክ ፕሮፌሰር መረራ እንደሚሉት ሀገራዊ መግባባት ተፈጥሮ ያ ህገ መንግስት እስኪሻሻል ድረስ ዝም ብሎ በፍቃደኝነት ሸርሽረኸው የራስ መንገድ ስትሄድ ነውጥ ይመጣል። አንደኛው ከሸረሸረው ከኦሮሚያ ክልል የመጣ መሪ ነው። ስለዚህ ችግሩም የሚበዛውም የሚበረታው የሚጀምረውም ደግሞ ኦሮሚያ ክልል ነው የሚሆነው። ለምሳሌ የኦሮሚያ ክልል ወይ ኦሮሞ ህዝብ ገዳ የሚባል ትልቅ ስርዓት ያለው ነው፣ በቃ ዲሞክራሲ። ስለዚህ ይሄንን እንኳን ማጎልበት አልቻለም። ይሄ አማራሩ እኮ ገዳን ያልተከተለ መሪ ፌዴራሊዝም ይሄ ትላንትና የመጣውን ይከተላል ወይም ደግሞ ይተገብራል ወይም አጥብቆ ይዛል ብለህ አጠብቅም። አይሆንም፣ አይጠብቅምም። በፋክት ደረጃም ወይ በሎጂክም ዝም ብለህ በራስህ አመክንዮን ብታመጣው አይወክልም። ምክንያቱም ያ የገዳ ያለው ምንድን ነው የሚለው ጉድፈቻ ስትል እኮ ከአንተ ጋር ያላደገ ወይ የሌላ ብሔር ሰው በብሔር ደረጃ ስጠራው ነው የምልህ። ታሳድገዋለህ፣ የልጅህ ነው፣ ልጅህ ነው፣ ያንተ ሆኖ ነው የሚያድገው። ስለዚህ በየትኛው ምክንዮ ነው ወይ በየትኛው ምክንያት ነው ታዲያ አንተ አማራ ነህ እውጣለኝ የሚለው ወይ ትግራዋይ ነህ እውጣለኝ የሚለው? ስለዚህ በአመራር ደረጃ በዶክተር አብይ አህመድ የሚመራው አንድ ቡድን ስህተት ፈጥሯል። አንደኛው ስህተት የፌዴራሊዝም አወቃቀሩ ላይ ያለው። በእርግጥ እሱ ነገር ትክክል ነው እያልኩ አይደለም፣ እንደ ቁርአን ወይ እንደ መጽሐፍ ቅዱስ የምንቀበለው አይደለም። ኢቭን ነገም ከነገ ወዲያም አሽቀንጥረን እንመጣለን እንችላለን። እሱ የመኖራችን ምክንያትም አይደለም። ሌላ አዲስ ደግሞ ለትውልድ የሚሆን ሌላ በእኛ ቅርጽ የተሰፋ ህገ መንግስት ደግሞ መምጣት ይችላል። ግን ያንን እስኪመጣ ግን ይህንን ደግሞ መጠበቅ ግዴታ ነው። ልክ ሌላ ልብስ እስኪገዛልኝ ብለህ ራቆትህን አደባባይ ላይ አትሄድም። ያለህን የተቀደደውን ልብስህ ነው ሌላ እስክትገዛ ድረስ የምትሄደው። ስለዚህ ይህንን ሲሆን ግን ዶክተር አብይ አህመድ ህዝባዊነታቸውን የሸረሸረው ወይ ደግሞ ይሄ ብሔርተኝነታቸው ሲለቁ ነው። በነገራችን ላይ ተመልካቾች አንዳንዴም ባለፈው በሰራነው ቪዲዮ ብሔርተኛ ስንል ዘረኛ ያለን ይመስለዋል። ብሔርተኛ ማለት የብሔር ተወካይ ወይ ደግሞ የብሔሩን ጥያቄ ለምሳሌ አብን ብሔርተኛ ነው ስንል ጠባብ ነው የአክራሪ ነው እያልን አይደለም። የአማራ ክልል ጥያቄን ይዞ እሱ አሁን እኛ ሀገር አይሆንም። በእርግጥ ዘረኝነት የሚል ኮንሰፕት በዘር እንዴት ነው ብለህ ስታስበው አንዱ ሌላ ነው እንጂ አሁን ልክ እንደዛ ስንጠራው ይሄማ ዘረኛ ነው አይደለም። የአማራ አንድ ብሔርተኛ ነኝ ካለ የአማራ ጥያቄ ይዞ መጥቶ ከሌላ ብሔር ጋር አቀናጅቶ የሚሰራ ፓርቲ ማለት ነው። ህወሓት ብሔርተኛ ነው ካልንም እንደዛ ነው ወይ ኢዜማ አይደለም እንጂ አጋጣሚ ሆኖ ልክ እንደዚህም ስንል ብሔርተኛ ማለት ጥያቄ የሚይዝ ነው። ስለዚህ በፌዴራል አወቃቀሩ ደረጃ አብይ አህመድ አንዱን ፒላር ወይም አንዱን አምድ ገንድሰውታል። አንዱን አምድ የተገነደሰበት ፓርት ደግሞ ኦሮሚያ ክልል ላይ ነው ያለው። ህዝቡ የሚወክለው ቄሮ ዱላ ይዞ ወይም ደግሞ በአደባባይ ሰልፍ ሲወጣ እኮ እናንተ ከኦሮሚያ ውጭ ውጡልኝ እያለ እኮ አይደለም። በቪዲዮ እኮ አሉ አሁንም የተቀረጹ ምንሰማቸው ሌቦች ሰርቃችሁኛል፣ ፍትህ አጓድላችሁብኛል፣ እኩል ከእናንተ ጋር ማደግ አልቻልኩም እኮ ነው የሚለው ሁላ። ስለዚህ ይህንን ጥያቄ ደግሞ ወደ ሌሎች ብሔሮችም ታመጣና እንትን ታደርጋለህ እንጂ አዳራሽ ዘግተህ ሰብረናቸዋል፣ እንትን ተሻግረን አጥፍተናቸዋል። ይሄ ዝም ብሎ ለዛም ነው ለዛም ነው ብሔርተኝነት ያለው ሰው ልታገኝ አልችልም። እንዲያውም እሱ በጣም አደገኛ ብሔርተኝነት አይደለም ቀደም ያልከው ነው አደገኛ፣ በጣም አደገኛ። ቢያንስ ጨዋ ህዝብ ስለሆነ ሽመልስ ከተናገረው ይህኛውን ቆንጆውን ነገር ለእኛ እንወስዳለን ብሎ ሊያስብ ይችላል። የኦሮሞ ህዝብ ሽመልስ በክፋት እንደዛ በተንኮል ቢናገር ይሄ የጠቅላይ ሚኒስትር ዶክተር አብይ አህመድም አቋም ነው። ህዝቡም አይቀበለውም። ህዝቡ ይቀበላል አይቀበልም ይላ ጉዳይ። አሁን ግን ጥያቄው ግን የዘመን ጥያቄ ነው። እነ ጠቅላይ ሚኒስትር ዶክተር አብይ አህመድ
ህገ መንግስት አሻሻሉ ምን አደረጉ ምን አደረጉ ይሄን ጥያቄ መልስ አይችልም በእኔ እምነት። አሁን ከዚህ በኋላ መጥቶ ራሱ በቃ ቤተ መንግስቴን ጅማ አባ ጅፋር ላይ ያረጋለ ሁሉ ነገር ኦሮሞ ነው ቢል ራሱ መልስ አይችልም። ይሄ ጥያቄ እኮ ኢህአዲጎች ተሸራርፈው የሚመልሱ ጥያቄ አልነበረም። የስራ ድል ፈጠራ ተባለ አይደል? የስራ ድል ጠፋ ተብሎ ግን ከኦሮሚያ አምጥተህ እዚህ 50 እና 60 ሺህ ወጣት የስራ ድል ፈጠርክለት ግን አመጹ አልቆመም። ከአዲስ አበባ ከተማ አስተዳደር ብድር ተብሎ ፈንድ ተዘጋጅቶ ሰጠው 6 ምናምን ቢሊዮን ብር ስም ያየክ ዘር እንትን ብሄር ያየ ሰጠው አልቆመም። ጥያቄው አባገዳው ሌሎቹ ቄሪት ቄሮ ሁሉ ሸለመህ ግን ሲሸልምህ ምን ማለት ነው? ፓርክ እንድትሰራለት ነው እንዴ? የከሌ ቦታ የሚባል የአበባ አትክልት ያውኑኛ ቦሌ ስንመጣም እናየው ደሞ ሰሞኑን አንስተው ብረት ያረጉት ነው መቼም እንትን የኢትዮጵያ ባለስልጣኖች አንደኛው ሀቅማቸው ማሳየት ይፈልጉት አስፋልት ላይና ወጣት ላይ ነው። አስፋልቱን በተደጋጋሚ ቆፍሩታል ወይ ያርሱታል ዛንት ይላል ከዛ ደሞ ወጣቱን ዛውስት በመግደል አስፋልት ላይ በመግደል ነው የሚያሳዩት። ለካ አብይ አመድም ያረጋለው ይሄን ነው ለኔ ማለት ጥያቄያችን አዲስ አበባ ጥያቄ ምሳሌ ሌላ ነው እንጂ አበባ ያለማያት ጉዳይ አይደለም። ቦሌ ተወልዶ ላደገ ሰው ኦር አዲስ አበባ ተወልዶ ላደገ ሰው እንጦጦ አዲስ ነገር ሊሆን ይችላል። አብዛኛው የአዲስ አበባ ነዋሪ ግን ፈልሶ ይመጣ ነው። እኔ ከጎጃም ፈልሼ ለመጣሁት እንጦጦ በጣም ደባሪ ቦታ ነው ለኔ። ጋዛ ተፈጥሯዊ ቦታ አዎ ማለት ግን እሳቸው አሁን ድሪማቸው መኖር ይችላል ግን የሀገር ድሪም መሆን አለበት። የሀገር ህልም ከሌላቸው የግለሰብ ህልም ብቻ ይዘው ሊሆን አይችልም። የሽመልስ አብዲሳ ህልም የፓርቲ ህልም ሊሆን ይችላል። የኦሮሞ ህዝብ ህልም ግን ምንድን ነው? ይሄ እንደምናየው መግደል ነው? እንደምናየው መገደል ነው? ይሄን መጠየቅ አለብን። በእምነቱ በኩል መጥተው የነበሩት እነ ቄስ በላይ የት ነው የሄዱት? አባገዳዎች የት ነው የሄዱት? ለምን ወጣማ ይናገሩት? ስንት ነገር እኮ ተፈጥሯል እኮ መጀመሪያ እኮ በጣም ብዙ መረላርሎች እኮ ሲናዱ መንግስት እንዳላየ ሆኖ ነበር ብሏል ጠቅላይ ሚኒስትር አብይ አህመድም ፖለቲካ ፓርቲዎች ሰብስበው ባለፈው እንዲያውም እዚህ የኢዴፓም ስናናግራቸው የነበሩት ሰው ተወካይም ነበሩና እዛ በቪዲዮም አይተናል እኮ እንዲያውም እዚህ ስናወራ ቀላል ይመስላቸዋል እንጂ ስንት ነገር ሰርተን ነው እዚህ የመጣ ነው ብሏልም። ይሄም ሁሉ ንደው ለራሳቸው የፖለቲካ ጥቅም ብለው ህዝቡ በሌላ አይን እንዲታይ ካደረጉት በኋላ ደግሞ አሁን ቄሮሽ ሌሎችን አረደ ነፍሰ ጡር ገደለ ምናምን በአንድ ቀን እየተሰረቀው አይደለም ይሄ ቢያንስ ቢያንስ ዝቅተኛ ባለፉ 2 አመት ሰርተዋል። ልክ እንደሆነ ነግረዋል። የቄሮ አደረጃጀት ውስጥ እኮ የቄሮ ኃላፊ የነበሩት ነው በየወረዳዎች እንዲሾም የተደረጉት አይደል? ባንክ በህጋዊ መንገድ ባንክ እንዲዘርፍ አድርገዋል። ከ17 በላይ ባንክ ዘርፈዋል። ይሄ ሁሉ ሲሆን መንግስት ምንድን ነበር የሚለው ያኔ? ለሆደ ሰፊ ነኝ ይላል። ሆደ ሰፊነት ህግን በጣም ካለማጥበቅ አንድን ብለን ስታስረው በጣም ባጠበቀው ስፓናቱ ይሆናል ይሰበራል። ሆደ ሰፊነት እዛ ላይ ነው። በቃ በመጠኑ ታስረዋለህ እንጂ ለቀኸው ሁሉ ነገር ሲያደርግ ሲመጣ ሲሄድ ሲወጣ ሲገባ ደስ ሲለው የነበረን ትውልድ አሁን በጥይት እልሃለሁ ስትለው አይሆንም። እኔ ውሸትም አያስፈልግም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦሮሞ ህዝብ ጋር እንደገና ምንድነው ችግር ብለው መነጋገር አለባቸው። የኦሮሞ ህዝብ ደግሞ ከሌሎች ህዝቦች ጋር ያለውን አመለካከት መቀየር አለበት። ይሄ አብሮ ያስኖር ሙሉ ኢትዮጵያን ኦሮሞ ለማድረግ ያሰብክ ደግሞ መሬ ደግሞ ኦሮሞ አይደለም ብለህ እንደገና ሌላ ህዝብ ገና ለገና ተኩሰብ ቢብለ ነፍጠኛ የምናምን ረዝራዥ ምናምን ይያልከ እየሰጠህ አያስኪድም። ይሄ ሁሉ አባገዳ ምናምን የሚባለው ሁሉ አንድ ሰው ይሄን ያክል ሲበደል ሀገር አንድ የሚያሳዝነው እኮ ባለፈው ያጫሉን ግድያ ተከትሎ ከዚህ ከመንግስት ይሄዱ ነበር የእምነት አባቶች ምናምን አንድ አባገዳ አልነበረ አንድ የኦሮሞ ሀገር ሽማግሌ አልነበረም እዛው ውስጥ። ይሄ በአሳሰብ ደረጃ ቀለል አድርገህ ልታየው ይችላል ግን የሆነ ሲስተማቲክ ችግር ነው እየተፈጠረ ያለው የታሰበበት ችግር ማለት ነው። ለምንድን ነው አባገዳው ወጦ አባገዳ ሰንበጡ ምናምንላችሁ ትግራይ ይሄዱት አማራ ክልል ይሄዱት ያኒ ለምን እንደዚህ ትገላላችሁ ለምን እንደዚህ ታረጋላችሁ ይሄኛ ባህሪ አይደለም ይሄኛ ባህል አይደለም ማለት ያልቻሉ ለምንድን ነው? ስለዚህ የነሽመልስ ቡድን ብቻ ሳይሆን ከህዝቡ ከራሱ መሪ ነው የሚሉት የእምነት መሪ የፖለቲካ መሪ ነው የሚሉት አንዳንድ ነገሮች ማየት ያለብን ይመስላል። ዞሮ ዞሮ ግን የኢትዮጵያ ሰብአዊ መብት ኮሚሽንና የኦሮሚያ ክልል መንግስት ያወጣውን አይተናል። የሰላም ሚኒስቴርም እንግዲህ ምን ሊል እንደሚችል ከወዲሁ ማስብ ያስፈልጋል። ፌደራል መንግስት በኩል አንዳንድ ነገሮች መባል ያለባቸው ይመስለኛል። ዝም ብሎ ተቀምጠህ
ያስተኮስኩ ነው አስሪያለሁ በሚል ምንም ምታመጣው ነገር የለም። ምንም ማለት ነው። ደግሞ በአሁኑ ሰዓት ሀገር አንዱ ችግሩ መንግስት ከንቅልፉ ሊነቃል ቻል ብቻኛ የመረጃ ምንጭ መንግስት አይደለም። መንግስት እንደውም የመጨረሻ የመረጃ ምንጭ ነው በአሁኑ ሰዓት በዓለምም ደረጃ ማለት ነው። ግለሰቦች የመረጃ ምንጭ ናቸው። ሲቲዝን ጆርናሊዝም ተጀምሯል። አንድ ሰው እዛ ውስጥ እንዴት መዘገብ እንዳለበት ባያውቅም ቪዲዮ ገብቶ ቀርጾ ያሳያል። ችግሩን ይናገራል። ሚዲያው ሰፊ ነው። እንትናገርበት ማቴሪያል ሆሙ ሰፊ ነው። እንደዚህ ሲሆን ምንድነው የምትሆነው? ጽኑና ንጹህ ነው ለመሆን መሞከር ያለብን እንጂ የምትሸፋፍነው ነገር ሲኖርማ ያፈተለከ ተቸገራል። እንዴ እቅድህ እኮ ወጥ እኮ የሚዘረገፈው እኮ ብቻኛ የመረጃ ምንጭ ስላልሆንክ ነው። ያንን የመሰለ ስብሰባ በድብቅ መንግስት እንደው በኢትዮጵያ አሁን ባለው ሁኔታ መንግስት የመጨረሻ የመረጃ ምንጭ ነው። ሁሉም ጋዜጠኛ ነው በዚህ ሰዓት። ስለዚህ መንግስትም ቢሆን ዝም ብሎ መጃጃል የለበትም። በጣም ሞኝ እየሆነ ቪዲዮ ስላሳዩን ጠቅላይ ሚኒስትሩን እንጦጦን ስለገነቡ ምናምን የኢትዮጵያ ህዝብ አንድ ምሳሌ ልንገር። ደራሲ ስብሐት ገብረ እግዚአብሔር በጣም ስለምወዳቸው ብዙ ጊዜ ይናገራሉ። ቀዳማዊ ኃይለ ሥላሴ ሲገቡ ምሽት የአራት ኪሎ ሴቶች ነጠላቸውን እያነጠፉ ንጉስ ሆይ ሺህ ዓመት ንገስልን እያሉ ተቀበሏቸው። ገቡ በቃ መኪናቸው ነጠላቸው እየረገጠ ማለት ከዛ እንትን ሳንቲም እየጣሉላቸው እንደሚያደርጉት ያው እና በቃ በደስታ ያን ነጠላ ፊታቸውን ያሻሉ ምናምን ይለብሳሉ። በነጋታው ከሰዓት መንግስቱ ኃይለማርያም ገብቶ ንጉሱን በቦልስ ይዟቸው ሄደ። ያንን ነጠላ ታጥቀው ይላል ጋር ስብሐት እንግዲህ በአካል ያየውን ነው እሱ ሌባ ሌባ እያሉ ሰደቧቸው ንጉሱን። የኢትዮጵያ ህዝብ እንደዚህ አይነት በጣም አስቸጋሪ ህዝብ ነው። በጣም ሴክሬትድ ነው። አሁን አራት ኪሎን ቴሌቪዥን ላይ 40,000 ሰው ስላየልህ ወይም ደግሞ ዩቲዩብ ላይ እንትን የእንጦጦን ፓርክ 2,000,000 ሰው ስላየልህ ተከታይ አለ ብለህ ማመን የለብህ። ህዝብ በጣም ፍላጎቱ እየጨመረ ነው ያለው በየጊዜው ማለት ነው። ቤት ስሰጠው ሌላ ነገር ይላል። እንኳን ሳሰጠው ዋስ ሰጠው ይላል። የግሌን ደግሞ ማስቆፈር ማሽማ ማስገባ ስላለብኝ መጨመር አለብኝ ይላል። ይሄን ኢንተረስት ደግሞ እኔ ብቻ ነኝ የምሰጥህ በሚል አይሆንም። በጣም ሰፊ ስራ ያስፈልጋል። በዛ ላይ የመቶ ሚሊዮን ህዝብ እኔ አሁን ባለው ሁኔታ ሌላውን ክልል ሁሉ ተውትና አዲስ አበባ ብቻ ስሩ ቢባሉ አሁን ያለው የብልጽግና ስብስብ ለአዲስ አበባ ብቻ እንኳን የሚሆን አይመስለኝም። ለአዲስ አበባ ብቻ ሌላውን ተውት በቃ ህዝቡ ዝም ብሎ ይኖር አዲስ አበባን እስኪ አልሙ ከሱ ጋር ተወያዩ ቢባል እንኳን የሚሆን አቅም የላቸው። ለዛ የሚሆን እንኳን የመረጃ ፍሰት የላቸው። ምናያቸው ስለሆነን ማለት ነው። ይቅርታ አሰፋው መጨረሻ መጠቀም ያው በመጨረሻ ምናልባት አንድ መጽሐፍ ልግለጽና ኢራ ኦፍ ክራውድ የሚል መጽሐፍ አለ። ምናልባት የእነዚህ ፖፑሊስት የሆኑ መንግስታት እንዴት ይመጣሉ ከዛ እንዴት ይሄዳሉ የሚል ነው ሞር እንትን የሚያደርገው ኮንቴንቱ። እና በዛ ኢራ ኦፍ ክራውድ የሚለው መጽሐፍ ላይ መንግስታት ሲወድቁ በዚህ መንገድ የመጡ አይታወቃቸውም። ኢቭን ወድቆ አንድ ቦታ ላይ ተወሽቆ ቁጭ ብሎ ወይም ቤታቸው የሆነ ወይ የሆነ መዝናኛ ላይ ቁጭ ብሎ ቲል ዳት ታይም በዛ እስከዛ ሰዓት መንግስት እንደሆነ ነው የሚሰማቸው። አሁን ይህንን ማን ላይ አይተናል? መንግስቱ ኃይለማርያም ላይ አይተናል። የኢራ ኦፍ ክራውድ አንድ ከፍተኛ ምልክት ናቸው እሳቸው። እንትናን የኢራቁ ፕሬዚደንት ሳዳም ሁሴንም ማየት ይችላል። ጋዳፊ ኢቭን ጋዳፊ ደግሞ በቃ ኢሚዲት ምሳሌ ነው። ጋዳፊ እዛች በአት ውስጥ እንኳን ሆኖ ጠባቂዎቹ ወይ ልካይቶ ከሆነ በዩቲዩቦቹ ማ እየተለቀቁ ነበሩ በዛ ሰዓት ጠባቂዎቹ ያዟቸዋል። በአት ውስጥ እኮ ነው ያሉት። እዛ ቦይ በለው በአትም አይደለም ዝም ብሎ የእንትን ቱቦ ውስጥ ሆኖ አንተ ዛጋ ሁን ያዟቸዋል። እስከዛ ሰዓት የመንግስትነት ስሜትና እንዲሁም ደግሞ በቃ ህዝቡ ከኔ ጋር ነው ብሎ ነው የሚያስቡት። ከጠላቴ ነው የሸሸሁት እንጂ ከህዝቡ አይደለም ይላሉ። አሁን በብልጽግና በኩል የሚፈራውም ይሄ የክራውድ ወይም ደግሞ የመንጋ አካሄድ እንዳይጥላቸው። እኔ የብልጽግና ወይም ደግሞ እንደ ሚዲያም አውሎም ወይም አንተም በጣም እንትንም ስለምንል ብልጽግና ይውረድ ይጥፋ የሚል አይነት አመለካከትም የለንም። እሱ ግን ከጠፋም ጠፍቶ ሀገር ግን ይዞ እንዳይጠፋ ነው። ሲወድቅ ልክ ቅድም እንዳልነው ኦሮሚያ ላይ አንዱ ፒላር አንዱ ምሰሶ ጥሏል። ልክ አንዱ ምሰሶ ሲጣል ልክ ከአንድ ፎቅ እየተፈረካከሰም ብሎኬትም ይሄ ብረትም እንደሚወድቀው ልክ ሀገሪቷ እንትን ስትል ይሄ እላያችን ላይ እንዳይወድቅ። ስለዚህ በብልጽግና በኩል ያለው በኦሮሚያ ክልል በተለይ በሰብአዊ መብት የተሰጠው ሪፖርት ታይቶ ልክ ነው አይደለም ታይቶ ገምግሞ ቢሄድ ነው የሚሻለው እንጂ እንዳለ ሪፖርቱን ገልጸ እንዲያውም አልቀበለውም ማለት እኮ ለሰብአዊ መብት ኮሚሽን እኮ ደብዳቤ አልጻፈም። የትላንትና ኢንተርቪው ምናልባት ትንሽ ጋፕም የፈጠረችው እሱ ይመስለኛል። ምናልባት ለ
ኮሚሽነሩ ዳንኤል አልደረሰውም ይሆናል። ስለዚህ ካልደረሰው ደብዳቤ ደግሞ ትክክል አይደለም የሚል የጋራ ድምዳሜ አልደረስንም ወደ ማለት ይሄዳሉ። ይሄ ራሱ ደግሞ ሌላ እንደዚህ እናንተ እንድናወራ አደረገን። ሲሄድ ሲሄድ እንደዛ ነው ነገሮች የሚመዘዙትና ምናልባት ይሄ ነገር ልብ ብሎ ጊዜ መግዣሙን የለበትም የሰዎች ጥያቄ በሚል ነው። ተመልካቾቻችን ፍሬከን አፍር ፕሮግራማችን በዚያ በቃል በኦሮሚያ ጉዳይ ላይ ነው የተወያየነው። ሀገር ተክለብራና በቃሉ ለመረው ነበር መልካም ጊዜ እንመኛለን። Thank you.